ምንችል እንደሚገባንም ብናምንም የአባይን ወንዝ በመጠቀም ኢትዮጵያን ስናለማ ግብጽን ወይም ሱዳንን መጉዳት አለብን የሚል እምነት በፍጹም የለንም። وقد قطعنا شوطا مهما على صعيد بناء الثقة وتعزيز التعاون الثنائي وسنواصل የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የግብጹ ፕሬዝዳንት ኤልሲሲ ናቸው የሰማቸዋቸው። የሰሞኑን የጠቅላይ ሚኒስትር አብይን የግብጹ ጉብኝት ተንተርሶ ከተጠናቀረ ዘገባ የተወሰደ ነው። ዝርዝሩ በእለቱ አብይ ርዕስ ይቀርባል። በምስራቅ አረርጌ በጨናክሰን ወረዳ የሶማሌ ክልል ልዩ ኃይል አባላት በከፈቱባቸው ጥቃት የብዙ ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ለአሜሪካ ድምፅ ገልጠዋል። የዚህንም ዝርዝር ይዘናል፣ በዜና መጽሔት ክፍለ ጊዜ ይቀርባል። በወቅታዊ ርዕሰ ጉዳዮች ላይ ያተኮሩ ቅንብሮችና ሌሎችም መደበኛ ሳምንታዊ ዝግጅቶች፣ ስፖርት፣ አፍሪካ ነክ ርዕሶች በሁለተኛው አጋማሽ ይጠብቋቸዋል። ጤና ይስጥልና አድማጮች፣ እንደምን አምሽታችኋል? ዛሬ ሰኞ ሰኔ 4 2010 ዓ ም የስርጭቱ አስተናጋጆች አሉላ ከበደና አዲሱ አበበ፣ አቀናባሪያችን ንጉሱ ታምሬ፣ ከስርጭት መሐንዲሱ ጆጊል እስከ ምሽቱ 4 ሰዓት አብረናችሁ እናመሻለን። አሁን የሰዓቱን የዓለም ዜና። በምስራቅ ሐረርጌ በጭናክሰን ወረዳ የሶማሌ ክልል ልዩ ኃይል አባላት በከፈቱባቸው ጥቃት የብዙ ሰው ሕይወት ማለፉን የአካባቢው ነዋሪዎች ለአሜሪካ ድምፅ ገልጠዋል። ዓለም አቀፉ የሰብአዊ መብት አስከባሪ ድርጅት አምነስቲ ኢንተርናሽናል ዛሬ ባወጣው መግለጫ ከአርብ ጀምሮ እስከ ዛሬ ድረስ በሶማሌ ክልል ልዩ የፖሊስ ታጣቂዎች በተፈጸመ ጥቃት 14 ሰዎች መገደላቸውን አስታውቋል። ድርጅቱ አርብ ዕለት ባወጣው መግለጫ ደግሞ ከኦሮሚያና ከቤንሻንጉል ክልል የተፈናቀሉ የአማራ ክልል ተወላጆች ምላሽ እንዲሰጣቸው፣ አስፈላጊው ጥበቃም እንዲደረግላቸው አሳስቧል። የኢትዮጵያ መንግስት ድርጅቱ ዘርን ያማከለ ያላቸውን ጥቃቶችና በተያያዥነት የሚፈጠሩ መፈናቅሎችን ለማስቆም እንዲሁም ዜጎችን ከጥቃት ለመከላከል መስራት አለበት ብሏል አምነስቲ ኢንተርናሽናል መጽሔት። ወደ ኋላ ላይ ዘገባ ይኖረዋል። የኢትዮጵያና የግብጽ መሪዎች የአባይን ወንዝ በጋራ ስለመጠቀም ያደረጉት ውይይት አጥጋቢ እንደነበር ተገለጠ። ከጋራ ውይይታቸውም በኋላ ጋዜጣዊ መግለጫ ሰጥተዋል። የግብጹ ፕሬዚዳንት አብደል ፈታህ ኤልሲሲ በተናገሩት ቃል አገራቸውና ኢትዮጵያ ግድቡን በተመለከተ ባሉት ነጥቦች ዙሪያ የጋራ ስምምነት ላይ መድረሳቸውን ነው የተናገሩት። وقد قطعنا شوطا مهما على صعيد بناء الثقه وتعزيز التعاون الثنائي وسنواصل متماماننا يغارا تببر لمفتر يمياسل رجمون غوزو هيدنوال يميغطونن فتناوش لمواطات نتشل زندم بحقنا بقننت لا يتمسرته ويتاچنن نقتلالن غباچنم غدبوننا يا اباين ونز اتقاقم اسملكتو عند سممنت لا لمدرس نو يا اباي ونز لغبصاويان يمنورنا يالمنور طياقي مهونوم يتاوقنو بلاوال የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ግድቡ ግብጽ በአባይ ወንዝ ላይ ያላትን ድርሻ አይገድብም ነው ያሉት። ወደ 4 ቢሊዮን በሚሆን ወጪ የሚገነባው ግድብ ሲጠናቀቅ የአፍሪካ ትልቁ ኤሌክትሪክ ማመንጫ እንደሚሆንም ታውቋል። አባይ ለሁለቱም ህዝቦች የተሰጠ በረከት ስለሆነ የኛ ስራ የኛን ድርሻ መጠቀምና የናንተን ድርሻ በተገቢው ወደ እናንተ መልአክ ብቻ ሳይሆን መድረሱን ማረጋጋት ጭምርም እንደሆነ አውቃችሁ በእኛ በኩል ስጋት እንዳይገባችሁ። ሶስቱ የአባይ ወንዝ ተጠቃሚ ሀገሮች ግብጽ፣ ኢትዮጵያና ሱዳን ሲሆኑ ሁሉም ለወራት የዘለቀ ድርድር ሲያካሄዱ መቆየታቸው አይዘነጋም። አድማጮች፣ በዚህ ላይ ዘርዘር ያለ ዘገባ ቆየት ብለን እናቀርባለን። ሶማሊያ ውስጥ ከባኩል ክልል መዲና 30 ኪሎ ሜትር ርቆ በሚገኝ ቲዳሬ በተፈጠረ ጥቃት ቢያንስ 5 የሶማሊያ ወታደሮች መገደላቸውን ባለስልጣናት ገልጠዋል። የሁዳር ከተማ ከንቲባ መሐመድ ሙአሊም አልሸባብ ማለዳ ላይ በአገሪቱ ወታደራዊ ሰፈር ጥቃት መክፈቱን ለአሜሪካ ድምፅ ሶማልኛ አገልግሎት ተናግረዋል። ጥቃቱ የተከፈተው የሮመዳን ጾም በያዝነው ሳምንት በሚያበቃበት ወቅት መሆኑ ነው። ጽንፈኛው ቡድን ሮመዳን በሶማሌ መንግስትና በአጋር ኃይሎች ላይ ጥቃት የሚያባብስበት ወቅት ነው። የሶማልኛ አገልግሎት ዘጋቢ ሀሩን ማሩፍ ያጠናቀረውን ዘገባ አዳነች ፍሳዬ ታቀርባለች። የአልሸባብ አማጽያን በኬንያና በዩናይትድ ስቴትስ አጋር ኃይሎች የሚደገፉ የሶማሊያ ወታደሮችን ባለፈው አርብ ማጥቅተዋል። በአርቡ ጥቃት አንድ አሜሪካዊ ወታደር ተገድሏል። ወታደሩ ሰርጀንት አሌክሳንደር ኮናርድ የተባለ የ26 ዓመት ዕድሜ የአሪዞና ነዋሪ እንደነበር የዩናይትድ ስቴትስ መከላከያ ሚኒስቴር አስታውቋል። ወታደሩ የተገደለባት ሳንጉኒ የእርሻ ከተማ ስትሆን በአሜሪካ አማካሪዎች በሚታገዙ የሶማሊያ ወታደሮችና
በአል ሸባብ መካከል በርካታ ግጭቶች ሲካሄዱ ቆይተዋል። አማጽያኑ በወታደራዊ ሰፈር የከባድ መሳሪያ ተኩስ ባከታተሉበት ወቅት ወታደሮቹ እዛው እንደነበሩ ሙክታር አብዱወሊ መሐመድ የተባሉ የሶማሊ ወታደራዊ ኃይል ክፍል አዛዥ ተናግረዋል። አል ሸባብ ከተኮሳቸው አራት የሞርታሮች ዙር አንደኛው አሜሪካውን ወታደር መታ ብለዋል ሙክታር አብዱወሊ መሐመድ። የቆሰሉት በሄሊኮፕተር እንደተወሰዱም ገልጸዋል። አል ሸባብ አርብና ቅዳሜም በወታደራዊ ሰፈር ከባድ መሳሪያ ሲተኩስ መሰንበቱን ገልጸዋል። አማጽያኑ ባለፈው ቅዳሜ ወደ ወታደራዊ ሰፈር መኪና ውስጥ የተጠመደ ፈንጂ ልከው የሶማሊያ ወታደሮች ጠልፈው እንዳፈነዱት መሐመድ ጠቁመዋል። የሶማሊያ ወታደሮቹ ወደዛ አካባቢ መምጣታቸውን አል ሸባብ ማወቁን ወታደራዊ መኮንን ጠቅሰዋል። እነሱም አል ሸባብ ከወንዙ ማዶ መኖሩን እንደሚያውቁ አውስተዋል። ባለፈው አርብ በወታደራዊ ሰፈር ላይ በተከፈተው ጥቃት አራት አሜሪካውያን ኮማንዶዎች ቆስለዋል። ከአልቃይዳ ጋር የተሳሰረው አል ሸባብ ለጥቃቱ ሻሃድ በተባለው የዜና አገልግሎቱ በኩል ኃላፊነቱን ወስዷል። ባለፈው ዓመትም አንድ አሜሪካዊ ምርጥ ባህረኛ ሶማሊያ ውስጥ እንደተገደለ የሚታወስ ነው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። ሰሜን ኮሪያ ኒውክለር ትጥቋን ትፍታ የሚለውን ጥያቄያችንን አልቀየርንም ሲሉ የዩናይት ስቴትሱ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ተናገሩ። የዩናይት ስቴትሱ ፕሬዚዳንት ዶናልድ ትራምፕና የሰሜን ኮሪያው መሪ ኪም ጆንግ ኡን ነገ ማክሰኞ ሲንጋፖር ውስጥ ይገናኙና ይወያያሉ። ፖምፔዮ ስብሰባው ውጤታማ እንደሚሆን በጣም ተስፋ አለኝ ማለታቸውን ጠቅሶ የአሜሪካ ድምፁ ዊሊያም ጋሎ ከሲንጋፖር ያጠናቀረውን ዘገባ ቆንጅታዬ ይዛ ቀርባለች። ለዚህ በበርካታ አሰርት ከተካሄዱ ዓለም አቀፍ የመሪዎች ንግግሮች ሁሉ ከፍተኛው ለሆነው የሚስተር ትራምፕና ኪም ጆንግ ኡን ንግግር የሁለቱ ሀገሮች ልዑካን ሲንጋፖር በሚገኝ ሆቴል ውስጥ ተሰባስበው ለዝግጅቱ እየተወያዩ ናቸው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ውይይቶቹ ከተጠበቁት በላይ ፈጥነው እየተራመዱ መሆናቸውን ገልጸው ዩናይትድ ስቴትስ ጥያቄዎቿን አልቀየረችም ብለዋል። The complete, verifiable, and irreversible denuclearization of the Korea Peninsula is the only outcome. የኮሪያ ልሳነ ምድር ሙሉ በሙሉ ለማረጋገጥ በሚቻልና በማይቀለበስ መንገድ ከኑክሌር ጦር መሳሪያ ነጻ መሆን አለበት። ዩናይትድ ስቴትስ የምትቀበለው ውጤት ይሄን ብቻ ነው። ሁለቱ ሀገሮች የኮሪያን ባህረ ገብ ከኑክሌር ነጻ መሆን በሚመለከቱ ዝርዝር ጉዳዮች ላይ ወደ መስማማቱ ተቃርበው ይሁን አይሁን ግን ፖምፔዮ ለመናገር ፈቃደኛ አልሆኑም። ፕሬዚደንት ዶናልድ ትራምፕም ቢሆኑ ሲንጋፖር ከገቡ ወዲህ ስለ ነገው ስብሰባ ብዙም ከመናገር ተቆጥበዋል። ዛሬ ከሲንጋፖር ጠቅላይ ሚኒስትር ጋር ከተገናኙ በኋላ ነገሮች በጥሩ ሁኔታ ይከናወናሉ ብዬ አስባለሁ ከማለት ያለፈ ዝርዝር ውስጥ አልገቡም። የሰሜን ኮሪያው መሪም ከሲንጋፖር ባለስልጣናት ጋር ካደረጉት የሰላምታ ልውውጥ ሌላ በይፋ የተናገሩት ነገር የለም። እናም ሁለቱ መሪዎች ሰወር ባለችው የሲንጋፖር መዝናኛ ደሴት ሴንቶሳ ካፔላ ሆቴል ላይ ሲገናኙ የሚወያዩት በምን ነጥብ ላይ እንደሚሆን ከወዲሁ በግልጽ የሚታወቅ ነገር የለም። የሲንጋፖር ብሔራዊ ዩኒቨርሲቲ ባልደረባ ጃን ኢያን ቾንግ I suppose the two sides can set up interim steps that move toward some sort of a goal. ሁለቱ ወገኖች ወደ ሆነ ግብ የሚያመሩ የመሸጋገሪያ እርምጃዎችን መተለም የሚችሉ ይመስለኛል። ሁለቱ መሪዎች ምን እንደሚያደርጉ ለመገመት የሚያዳግቱ መሆናቸው ይታወቃል። የዩናይትድ ስቴትስ ባለስልጣናትም ቢሆኑ ከሁለቱ መሪዎች ንግግር የገዘፈና ሁሉን ጉዳዮች የሚጠቀልል ውጤት እንዳይጠበቅ ከወዲሁ እያሳሰቡ ናቸው። በመጨረሻም ስፓኝ 600 ፍልሰተኞች የሚገኙበትንና ተቀባይ አጣብቂኝ ውስጥ የነበረችን መርከብ ዛሬ መቀበሏን አስታወቀች። ቀደም ሲል ኢጣሊያና ማልታ መርከቧን ለመቀበል እንዳልፈለጉ ይገለጣል። ወደ ስልጣን ከመጡ ገና አንድ ሳምንት የሆናቸው የስፓኙ ጠቅላይ ሚኒስትር ፔድሮ ሳንቼዝ መርከቧ በቫሌንሺያ ምስራቃዊ ወደብ ላይ እንድትቆም መመሪያ መስጠታቸውን ከቢሮአቸው የወጣው መግለጫ አመልክቷል። ዜናው አበቃ። ክቡራትና ክቡራን አድማጮቻችን የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን የዕለተ ሰኞ ምሽት ስርጭታችንን ነው። አስተናጋጆቻችሁ አሉላ ከበደና አዲሱ አበበንን። በዓለም ዜና የጀመረው መደበኛ ፕሮግራማችን በ19ና በ25 ሜትር ባንድ እንዲሁም አጭር ሞገድ በናይል ሳትም እስከ 4 ሰዓት ይቀጥላል።
ወደ ቀዳሚው የዕለቱ አብይ ርዕስ ከማለፋችን አስቀድሞ ቆየት ብለው ከሚቀርቡ ሁለተኛ ክፍል ዝግጅቶች አንዱን ለቅምሻ እናሰማ። እንደምናውቀው ዋሽንግተን ዲሲ በየቀኑ በረራ አለ። ኒውዮርክም አሁን በየቀኑ በረራ አለ። ሎስ አንጀለስ በሳምንት 4 ቀን አለ። ቶሮንቶ እንደዚሁ በሳምንት 5 ቀን አለ። እና እየተስፋፋ ነው ያለው ኖርዝ አሜሪካ በአጠቃላይ። አሁን ደግሞ ሺካጎ ጀምረናል። የኢትዮጵያ አየር መንገድ ስራ አስኪያጅ አቶ ተወልደ ገብረ ማርያም ናቸው። ዝርዝር ዘገባ ይዘናል። ቀደም ብለን እንደጠቆምነው ሁለተኛው አጋማሽ ይቀርባል። ተጠባበቁ አድማጮች። አሁን ግን በቀጥታ ወደ ቀዳሚው የዕለቱ አብይ ርዕስ። ኢትዮጵያ የአባይን ውሃ ለልማት ስትጠቀም የግብፅንም ሆነ የሱዳን ፍላጎት እንደምትረዳና ድርሻቸውንም እንደምታከብር ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነቱ ስልጣን ከመጡ ለመጀመሪያ ጊዜ ወደ ግብፅ ተጉዞ በዚያ የሥራ ጉብኝት አድርገዋል። በአባይ ወንዝ ላይ የሚገነባውን ህዳሴ ግድብ አስመልክቶ ከግብፅ ጋር ያለው ልዩነት ከጠቅላይ ሚኒስትሩ ዋነኛ ፈተናዎች አንዱ እንደሚሆን ሲነገር ቆይቷል። ጠቅላይ ሚኒስትር አብይ ዛሬ አዲስ አበባ የደረሱትን ከግብፅ እስር ቤቶች ያስለቀቋቸውን 32 ኢትዮጵያውያን ይዘው የገቡት ራሳቸው በበረሩበት አውሮፕላን አሳፍረው ነው። እስክንድር ፍሬው ከአዲስ አበባ ተከታዩን አጠናቅሯል። ከዋነኛ የውጭ ጉዳይ ፈተናዎቻቸው አንዷ እንደምትሆን በተገመተችው ግብፅ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የመጀመሪያ ጉብኝት ያደረጉት። በኢትዮጵያና በግብፅ መካከል ያለው ግንኙነት በጥርጣሬ የተሞላ በልዩነት የታጀበ ሆኖ ቆይቷል። በተለይ በአባይ ወንዝ ላይ የሚሰራውና በአፍሪካ ትልቁ እንደሚሆን የሚገመተው የታላቁ የህዳሴ ግድብ ግንባታ ከተጀመረ ወዲህ ይህ ልዩነት ይበልጥ አደባባይ ወጥቷል። የተጠራቀሙ ጥርጣሬዎች፣ የአመታት ድምርክሎች ለሁሉም ግልጽ ሆነዋል። ዶክተር አብይ ወደ ጠቅላይ ሚኒስትርነት የመጡትም እነዚህ ጥርጣሬዎች ባልተወገዱበት፣ ልዩነቶችን ባልጠበቡበት ወቅት ነው። ጠቅላይ ሚኒስትሩ ከፕሬዝዳንት አብዱል ፈታህ ኤልሲሲ ጋር በጋራ በሰጡት መግለጫ ካተኮሩባቸው ነገሮች አንዱም ፍላጎታችሁን፣ ጥቅሞቻችሁን እንረዳለን እና ከብራለን የሚል ነው። አባይን ስንጠቀምም እናንተን የመጉዳት ፍላጎት የለንም ሲሉ ማረጋገጫ ሰጥተዋል። የአባይን ወንዝ መጠቀምና ማልማት እንደምንችል እንደሚገባንም ብናምንም የአባይን ወንዝ በመጠቀም ኢትዮጵያን ስናለማ ግብፅን ወይም ሱዳንን መጉዳት አለብን የሚል እምነት በፍጹም የለንም። በዚህ የግብፅ ሕዝብ በመንግስቴና በኢትዮጵያ ሕዝብ ላይ ሙሉ እምነት እንዲኖረው ለማረጋገጥ እፈልጋለሁ። እስከዛሬ በነበረው ግንኙነት ብዙ ፈሪ ፖለቲከኞችና የሚዲያ ሰዎች ጥላቻን፣ አለመግባባትን በመናገር እንደ ስራ በመውሰድ መቆየት ችለዋል። አሁን የኔና የወንድሜ ሲሲ ውሳኔ ግን ያ የፈሪ አካሄድ ለአጠቃላይ ለአፍሪካ ለሚድል ኢስት ያልጠቀመና የማይጠቅም በመሆኑ ከእንግዲህ በኋላ የሚኖረው ግንኙነት አንዱ አንዱን የሚያግዝበት ዊን ዊን ሲቹዌሽን የሚኖርበት አንዳችን ለአንዳችን አጋዥ እንጂ ምቀኛ ማንሆንበት መንገድ የሚሻል መሆኑን ተግባብተናል። ግብጽ በአባይ ወንዝ ላይ የሚካሄደውን የህዳሴ ግድብ ግንባታ አስመልክቶ ያላት ቅሬታ የተሰማው ገና ከጀምሩ ነው። ቅሬታው ባይቋረጥም ግንባታውም ገና አልተቋረጠም። የሁለቱ ሀገራት መሪዎች ግንኙነት መቀጠል ደግሞ ሚኒስትሮቻቸውና ባለሙያዎች ለመፍትሄው እንዲሰሩ መንገድ ከፍቷል። በቅርቡ እንኳን ሱዳንን ጨምሮ ከሶስቱ ሀገራት በኩል የተውጣጡ 15 ባለሙያዎች የህዳሴው የውጭ ጉዳይና የውሃ ሀብት ሚኒስትሮቻቸው ተስማምተዋል። በተለይ በግድቡ ምክንያት የውሃ ድርሻ ይቀንሳል ብላ የሰጋችው ግብጽ እንዲህ አይነቱን ጥናት ትፈልጋለች። ጠቅላይ ሚኒስትር ዶክተር አብይ አህመድም የግብፅን ድርሻ የሚጎዳ አካሄድ እንደማይኖር ለአገሪቱ ህዝብ ተናግረዋል። የግብፅ ህዝብ በዚህ አጋጣሚ እንዲገነዘበው የምፈልገው የዘንድሮ ራህመዳን ሌሊቱል ቀድር ጸሎት ወደ ግብፅ መጥተን ወንድምነታችንን፣ ፍቅራችንን፣ አንድነታችንን መግለጽ እንዳለብን በዱዓ ያገኘነው ስለሆነ የመጣነው በፍጹም የፍቅር ስሜት መሆኑን አውቃችሁ በኢትዮጵያ መንግስትና ህዝብ ምንም ስጋት ሳይኖራችሁ አባይ ለሁለቱም ህዝቦች የተሰጠ በረከት ስለሆነ የእኛ ስራ የእኛን ድርሻ መጠቀምና የእናንተን ድርሻ በተገቢው ወደ እናንተ መላክ ብቻ ሳይሆን መድረሱን ማረጋገጥ ጭምርም እንደሆነ አውቃችሁ በእኛ በኩል ስጋት እንዳይገባችሁ። በግብፅና በኢትዮጵያ ያሉ የመገናኛ ብዙሃንም ከማራራቅ ይልቅ በሚያቀራርቡ ጉዳዮች ላይ እንዲያተኩሩ ጠቅላይ ሚኒስትሩ አሳስበዋል። በአባይ ወንዝ ላይ ከሚካሄደው የህዳሴ ግድብ ግንባታ አንጻር ግብፅን የሚያሳስባት ቀዳሚ ጉዳይ
ያሞላሉ ሁኔታ ነው። የጣናን ሐይቅ ሁለት ተጠፉ አንደሚዝ የሚጠበቀውን የዚህን ግድብ አሞላል የተመለከተው ጥናትም ነው ሱዳንን ጨምሮ ከሶስቱ አገራት በኩል በተውጣጡ 15 ባለሙያዎች እየተጠና የሚገኘው። ከሁለት ወራት በኋላም ውጤቱ ይፋ እንደሚሆን ይጠበቃል። አሞላሉን በተመለከተ የተቀመጠ ፕሮግራም እንዳላት የምትገልጸው ኢትዮጵያ በትክክል በስንት ዓመት እንደሚሞላ ይፋ አላደረገችም። ቢአርኤል በተባለ የፈረንሳይ ኩባንያና በተባባሪው የሚካሄደው የተጽዕኖ ጥናትም ከዚህ ሁሉ ጎን ለጎን ቀጥሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ የግብጽ ጉብኝታቸውን አጠናቀው ዛሬ አዲስ አበባ ሲገቡ ከሚኒስትሮቻቸው ከረዳቶቻቸው ጋር ብቻ አልነበሩም። በስደት በሄዱበት ግብጽ በእስር ላይ የቆዩ 32 ኢትዮጵያውያንም አብረዋቸው ነበሩ። ጠቅላይ ሚኒስትሩ ፕሬዝዳንት አብዱል ፈታህ ኤልሲሲን በማግባባት ታሳሪዎቹ እንዲፈቱ አድርገዋል። ያ ብቻ ግን አይደለም። ወደ አገራቸው የሚመለሱት እኔ በመጓዝበት አውሮፕላን ነው ብለው እነሆ ይዘዋቸው ተመለሱ። እድሜያቸውን ያርዘመው ብላለች ከስር ከተመለሱት አንዷ ለኢትዮጵያ ቴሌቪዥን በሰጠችው አስተያየት። እንደገና የተወለድኩ ነው የምስልህ። እግዚአብሔር ያክብረው፣ እድሜውን ያርዝምልን። በጣም ደስ ብሎኛል። ታሳሪዎቹ ወደ አገራቸው የተመለሱበት ሁኔታ የተለመደ አይደለም ያሉት ደግሞ የጠቅላይ ሚኒስትር ዶክተር አብይ አህመድ ጽፈት ቤት ኃላፊ አቶ ፍጹም አረጋ ናቸው። 32 የሚሆኑ ወጣቶች፣ በተለይ ሴቶች፣ አንዳንዶቹ እንደምትመለከቱ ህጻናትን የያዙ ጭምር በግብጽ በተለያዩ እስር ቤት ውስጥ ታስረው የነበሩ ሁሉም እንዲፈቱ ባቀረቡት ጥያቄ ሁሉም ተፈተው እንደውም ከኔ ጋር መሄድ አለባቸው ብለው ጠቅላይ ሚኒስትሩ በኢትዮጵያ ታሪክ ተደርጎ በማይታወቅ ልብ በሚነካ ሁኔታ ያው ሁሉንም በዛሬው ዕለት ከራሳቸው ጋር በአውሮፕላን ይዘው እየተመለሱ ይገኛሉ ማለት ነው። ስለዚህ ይሄ እጅግ ታሪካዊ የሆነ ስኬታማ የሆነ ጉብኝት እንደነበር ነው ከዚህ መረዳት የምችለው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግብጽ ያመሩት በዩጋንዳ ያደረጉትን ጉብኝት አጠናቀው ነው። ወደ ስልጣን በመጡ በጥቂት ወራት ውስጥ በተለይ ከእርቅና ከሰላም አንጻር በርካታ ስራዎችን እንዳከናወኑ እየተነገረላቸው የሚገኘው ጠቅላይ ሚኒስትሩ የመጀመሪያ ሜዳሊያ የተሸለሙትም በዚሁ በዩጋንዳ ጉብኝታቸው ወቅት ነው። የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ናቸው ከፍተኛውን ሜዳሊያ ለኢትዮጵያው ጠቅላይ ሚኒስትር ያበረከቱት። ሜዳሊያው የተበረከተላቸውም በኢትዮጵያ ሰላምና መረጋጋት እንዲሰፍን ለማስቻል ለተከተሉት አስታራቂ አመራርና ለኤርትራ ባቀረቡት የሰላም ጥሪ ነው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ። እስከንድር ፍሬውን ለዘገባው እናመሰግናለን። አድማጮች፣ በርከት ያሉ ኢትዮጵያ ነክ ዘገባዎችና ቅንብሮች አሉ ለምሽቱ። አሁን በቀጥታ ከመቀሌ ወደ ተጠናቀረው የለም እዚሁ ዋሽንግተን ዲሲ ነው የተጠናቀረው ወደ ኢትዮጵያ ጉዳይ የሚወስደን ዘገባ እንለፍ። የኢትዮጵያው ገዢ ፓርቲ ኢህአዴግ የአልጀርሱን ስምምነትና የኢትዮ ኤርትራ ድንበር ኮሚሽን ውሳኔ በማስመልከት የሰጠውን ውሳኔ የተመለከተ የባድመ ከተማና አካባቢው ነዋሪዎች በዛሬው ዕለት የተቃውሞ ሰልፍ አካሂደዋል። በመቀሌ ከተማ ኢትዮጵያውያንና ኤርትራውያንን ያካተተ የህዝብ ለህዝብ ውይይት በትናንትናው ዕለት ሲካሄድ፣ በተጓዳኝም የህወሓት ማዕከላዊ ኮሚቴ አስቸኳይ ስብሰባ መጀመሩም ታውቋል። ሄኖክ ሰማእግዜር ዝርዝሩን ይዟል። የኢህአዴግ ሥራ አስፈጻሚ ኮሚቴ የአልጀር ስምምነትና የኢትዮ ኤርትራ ድንበር ኮሚሽን ውሳኔን ሙሉ በሙሉ እንደሚቀበልና ለተፈጻሚነቱ እንደሚሠራ ከገለጸ ወዲህ በሰሜን ኢትዮጵያ ትግራይ ክልል በሚገኙ አንዳንድ ከተሞች የተቃውሞ ሰልፎች በመካሄድ ላይ ይገኛሉ። በቀጭን አንድ ረድፍ ተሰልፈው ለተቃውሞ የወጡ ህዝቦች በኢሮብና በባድመ ታይተዋል። ዘጋቢያችን ዓለም ፍስሐ ባለፈው ሳምንት ማብቂያ ወደ ባድመ ተጉዞ ነበር። አካባቢ ሰብ ነገር የለውም። የተረጋጋ ስራ ነው የሚገኘው። የሄድኩበት ዓላማ 8 ሰዎች የሚያህሉን ለማነጋገር ሞክሬ ነበር። ወጣቶችም ይገኛሉ፣ ሽማግሌዎች እና ሴቶች የሚገኙት በዚህ ያነጋገርኳቸው ሰዎች። ሰላም መምጣት ያለበት እኛም መሬታችን ይዘን እነሱም መሬታቸው ይዘው ነው ሰላም መምጣት ያለበት። አለበለዚያ መሬት አሳልፈን ሰጥተህ ሰላም የሚባል ነገር ሊመጣ አይችልም። ሰላም አያመጣም። መሬት ቆርጠህ መስጠት የሁሉም በጥርቀት የሚያስገባ ወደ ጥል የሚያስገባ ነው እንጂ ሰላም ሊፈጥር አይችልም። ሰላም የሚፈጥረው በየቦታችን ሆነን በየመሬታችን ሆነን እንደ ድሮው አብረን ብንኖር ነው የሚሻለው ነው የሚሉት። መሬታችን ስትሉ ምን ማለታችሁ ነው? እንዴት ነው መረጋገጫ ምናምን ስላቸው ሁሉንም ለማለት ይቻላል እዛ ተወልደው ያደጉ 50 ዓመት ያደረጉ አንዳንድ ሴቶችም እዚህ አካባቢ የነበርን ገበሬዎች የኤርትራ ገበሬዎችም እንደነበሩ ያንሱታል። ነበሩ ከኛ ጋር ነው የሚሉት፣ ከኛ ጋር ያሱ ነበሩ ነው የሚሉት። ግን ሁላችንም ወደ ትግራይ ክፍለ ሀገር ግብር እየገበርን ሪኖር ነው። ስለዚህ የእኛ መሬት ነው፣ ባድመ ሰጥተንም በተለፋይ ነው ተንጠጥለት የምንቀረው ወይ የሚለው ጥያቄ እንዳላቸው እና የዛሬውን ሰለሞን ሰልፋቸውም
መሬታችንም አንሰጥም የሌላ መሬትም አንፈልግም የሚል መሪ ቃል ያለበት በሰላማዊ መንገድ መስጫቸውን ይታወቃል። በመቀሌ ከተማ በትናንትናው ዕለት የኢትዮጵያና የኤርትራ መሪዎች ውሳኔ በህዝቡ ላይ ከፍተኛ ኪሳራ ሲያስከትል ኖሯል። ከዚህ በኋላ ደግሞ ህዝቡ ድምፁን የሚያሰማበት የሰላም መድረክ ያሻዋል በሚል ወጣቶች ያዘጋጁት የማህበረሰብ የህዝብ ለህዝብ ውይይት ተካሂዷል። ውይይቱም በትብብር ያዘጋጁት ሁለት ወንድማማቾች ሲሆኑ በኢትዮ ኤርትራ ጦርነት ወቅት ዜጎች ሲፈናቀሉ ተወልዶ ካደገባት ኤርትራ የስድስተኛ ክፍል ተማሪ ሆኖ ከነቤተሰቡ ወደ ኢትዮጵያ በግዳጅ የተፈናቀለው አብርሃም ገብረ ሊባኖስ ዜጎች በመሪዎች ውሳኔ ህይወታቸው ፍጹም ሲለወጥ የመፍትሄው አካል የሚሆኑበትን መንገድ ሊያፈላልጉ ይገባል ይላል። የኤርትራን በኩል ከአምስቱ ኤርትራን ተጠለባቸው የሚገኙ ካምፖችና መቀሌ ከተማ ከሚኖሩ ኤርትራውያን የተሳተፉበት ነው ማለት ነው። በኢትዮጵያውያንም በተመሳሳይ ከጫፍ ራማ ጀምሮ ባድሜን፣ ሸራሮን እንደዚህ እያካለለ ከአፋር ድረስ ተወካዮች የተገኙበት ትልቅ ኮንፈረንስ ነበር ማለት ነው የትላንትናው። አላማችሁ ምንድን ነው? ይሄንን የህዝብ ለህዝብ ውይይት የምታካሄዱት ምን ግብን አስባችሁ ነው? ምን ፋይዳ አለው ብላችሁስ ነው? የኤርትራና የኢትዮጵያ ህዝብ የሚገርም ነገር በመሪዎቹ ግፊት አንዴ ተዋጋ ሲባል የሚዋጋ አንዴ ተወው ሲባል የሚተው በራሱ ባላጠፋው ጥፋት እየተቀጣ የመፍትሄው ሳይሆን የችግሩ አካል ሆኖ ቆይቷል። ነገር ግን ከዚህ በኋላ ያለው ነገር ህዝቡ ራሱ አንድ አስተሳሰብና አንድ አላማ መሀል ተሰብስቦ መንግስታቱ ላይ ተጽዕኖ መፍጠር የሚችልበት አንድ የሆነ ተቋም እንፍጠር ብለን የተነሳ ነው። አሸናፊ ተክላይ በአስመራ ዩኒቨርሲቲ የተማረና በስደት በሚኖርባት ኢትዮጵያ ደግሞ የማስትሬት ዲግሪውን ያጠናቀቀ ወጣት ነው። አሸናፊም በዚህ በመቀሌው የህዝብ ውይይት ላይ ተሳትፏል። ስፔሻሊ ህዝብ ለህዝብ ስንል በኢትዮጵያ ያለ ህዝብ ከኤርትራ ስፔሻሊ እዛ ቦርደር ላይ ካሉ ህዝብ ላይ ማለት አሁን እዚህ ባድማ አካባቢ የሚለው ጦርነት አካባቢ በተመሳሳይ ኤርትራውያኖች አሉ ወደ ኢትዮጵያ ገብተዋል መሬታችን የሚል ሆነ ግን እነዚህ ሰዎች አሰባስበን ማነጋገር አንችልም የሚል እይታ ነው የነበረን። ሁለተኛም ኤርትራ ውስጥ ያለ ሉዓላዊነት ወይ ልዕልና ህግን ከዛ ጋር ተያይዞ የኤርትራ የውስጥ ልዕልና ህግ ያፋለሱ ነገሮች አሉ። ይህ ነገር ደግሞ ለኤርትራ መንግስትም አጋዥ ናቸው። ህዝብ ለህዝብ ግን የተጎዱ ሰዎች ብዙ አሉና ወንድማኖች ሆነን ድረስ ቦታው ወደዚህም ሄደ ወደዛም ሄደ ሳይሆን ወንድማኖች ሆነን ድረስ በሰላም የመኖር በሰላም በመኖር መስራት አለብን የሚል ሀሳብ ነው ያለን። ስለዚህ ያን ለማድረግ ደግሞ ቁጭ ብለን መነጋገር አለብን፣ ችግሮቻችን መፍታት አለብን። ለረዥም ጊዜ የቆዩ የፈጠሩብን ችግሮች ማለት ኤርትራ ሳይስምጣም ከድሮ ከጣሊያን ግዛትን ጀምረ ከዛም የነበሩ የኢትዮጵያ መሪዎችን ወደ መጥፎ ነገር የሚያስገድ አሁንም ያለ መንግስት ደግሞ ወደ ባሰበት ህዝብ ለህዝብ በደንብ እንዳይገናኝና እዛኛው ያለ ህዝብ በዚኛው በደቡብ ኢትዮጵያ ምስራቅና ምዕራብ ጉጂ ዞኖችና ጌዴኦ ዞንን በሚያዋስኑ ወረዳዎች ውስጥ ግጭት አገርሽቶ የብዙ ዜጎች ህይወት ጠፍቷል። በግጭቱ ሳቢያ ቁጥሩ እጅግ የበዛ ሰው መፈናቀሉም ተሰምቷል። የግጭቱ መንስኤ እስካሁን በውል ተለይቶ አልታወቀም። ግጭቱ በተከሰተባቸው ስፍራዎች ያለው ሰብአዊ ሁኔታ የከፋ መሆኑንም ምንጮች ጠቁመዋል። ተጨማሪ ዘገባ ከመለስካቸው። በደቡብ ኢትዮጵያ የጉጂና የጌዴኦ ማህበረሰቦች በሚኖሩባቸው ተዋሳኝ ወረዳዎችና ቀበሌዎች አካባቢ ከግንቦት 25 ቀን 2010 ዓ.ም ጀምሮ በተፈጠሩ ግጭቶች ቁጥራቸው ወደ መቶ የሚገመቱ ሰዎች መገደላቸውንና በመቶ ሺዎች የሚቆጠር ህዝብ መፈናቀሉ ተነገረ። በእነዚህ ዞኖች አዋሳኝ ወረዳዎች ከአንዱ ወደ ሌላው ዞን ብቻ ሳይሆን መፈናቀሉ ያለው በአንድ ወረዳ ውስጥም መከሰቱን የተለያዩ ምንጮች ይናገራሉ። የጌዴኦ ህዝብ ዴሞክራሲያዊ ድርጅት ሊቀመንበር አቶ አለሳ መንገሻ ከአካባቢው ከተለያዩ ምንጮች ያገኘሁት ባሉት መረጃ ተመስርተው አጠቃላይ ሁኔታውን ዳሰውልኛል። እውነት ለመናገር አሁን ከጌዴኦ ዞን ከገደብ ወረዳ ወደ ጉጂ የተፈናቀሉ የኦሮሞ ተወላጆች ሊኖሩ እንደሚችሉ ይገምታለሁ። ከጌዴኦ ዞን ኮቾሬ ወረዳ ወደ ጉጂ ዞን ወደ ምዕራብ ጉጂ ዞን የተፈናቀሉ የጉጂ ተወላጆች ሊኖሩ እንደሚችሉ ይገምታለሁ። ቁጥራቸውን ግን
ለመገመት በጣም ይከብደኛል። ለዛ ቅር በሆነ አካል ይሄን ቢያሳውቁ ጥሩ ነው። የነሱ መፈናቀል መጎዳት የኛ መፈናቀል መጎዳት ነው ያሳዝነናል። በገደኦ ዞን አካባቢ የተፈናቀሉት ከተለያዩ ወረዳዎች ነው የተፈናቀሉት። እንግዲህ ተፈናቃዮች ያሉት በገደኦ ዞን ብቻ አይደለም፣ ከጉጂ ዞን ቢፈናቀሉም እዛ ጉጂ ዞን ተፈናቅለው ወደ ገደኦ ዞን መምጣት ስላልቻሉ በጉጂ ዞን ተፈናቅለው ያሉ አሉ። ከዛም አልፈው ደግሞ ወደ ገደኦ ዞን የተፈናቀሉ አሉ። አሁን ከየአካባቢው በሚናገኘው ግምት ከግማሽ ሚሊዮን የማያንስ ህዝብ ነው ተፈናቀለው። ቀርጫ ከተማ ጉጂ ዞን ውስጥ እንደሚኖሩ የነገሩኝና ስሜን ብናገር አደጋ ሊደርስብኝ ይችላል ያሉኝ የገደኦ ተወላጅ ደግሞ ስለደረሰው ጉዳት የሚያውቁትን ዘርዝረውልኛል። በሰው አካል ላይ በጣም ይሄ ነው የማይባል በአሰቃቂ ግድያ ሰው እየታረደ ነው አለው። እስካሁን ባለኝ መረጃ ወደ 75 ሰው በአሰቃቂ ግድያ ሞቷል። አሁን በቀርጫ ከተማ ብቻ አይደለም፣ በሰባት አጎራባች ቀበሌያት ወደ 75 ሰው ሞቷል። ከ75ቱ ሰው 11 ሴቶች ናቸው፣ 9ኙ ህጻናት ናቸው። ይሄ አሁን በሰባት ቀበሌ ያለ ሰው መረጃ ነው። በጣም ይሄ ነው የማይባል አሰቃቂ ግድያ ነው የተደረገ። የምዕራብ ጉጂ ዞን የጸጥታ ኃላፊ አቶ ደስታ ይታና በበኩላቸው በአካባቢው በሰው ህይወትና በንብረት ላይ ስለደረሰው ጉዳት እንዲሁም ስለተፈናቀለው ህዝብ ያላቸውን መረጃ አካፍለውኛል። ስለ ጠፋው የሰው ህይወት ቁጥር ግን መናገር አያስፈልግም ብለዋል። በረሃብ ጉዳት የደረሰው አለ፣ እንደገና ደግሞ በህይወት የጠፋበት ይሄ በዚህ በውጊያ አለ። ይሄ ቁጥሩን መናገር አያስፈልግም። ብዙም የንብረት ውድመት አለ። ይሄ በሁለቱም ነው፣ በአንዱ ገር ብቻ አይደለም። ግን ከአንዳንድ ወገኖች ሰማ እስከ 300,000 እስከ 500,000 የሚሉ ሰዎችም አሉ የተፈናቀሉ ብቻ። እሱ እኔ አላውቅም። በዞናችን ያለው 100 ምናምን ጉጂ አለ። ጉጂዎች አሁን በደቡብ ውስጥ የሚኖሩ ጉጂዎች አሉ። እኛ ውስጥ አለ፣ ግደው አለ። እንግዲህ እነሱ ውስጥ ያለው መረጃ ከነሱ መስሎ ስላለ እኛ ጋር አለ። ግን ከሁለቱም ማለት ወደ 60 ምናምን ጉጂዎች ነው የተፈናቀሉት። ወደ 60,000 እነሱ ደግሞ ወደ 60 ምናምን 62,000 ምናምን ነው እነሱ ደግሞ 50,000 ምናምን። አጠቃላይ ግን 100 ምናምን 112,000 የሚሆን ከሁለቱም ተፈናቅሏል። እኛ ውስጥ ያለ እኛ ነው የምንመግበው። ማህበረሰቡ ራሳቸው ላይ ይዞ ራሱ ለደብቆ እየመገበ ነው አለ። አሁን ማገዶች ስማቸውን ለመናገር ፈቃደኛ ያልሆኑትና በቀርጫ ከተማ ነዋሪ እንደሆኑ የነገሩኝ ሰው ስለ አጠቃላዩ ሰብአዊ ሁኔታ የገለጹት አስደንጋጭ ነበረ። ነፍስ አድን ስራ እየተሰራ አይደለም። ሰው በረሃብ እያለቀ ነው ያለው። ትላንትና ከትላንት ከአርብ ጀምሮ ትንሽ ተኩሱ ረገብ ያለ ቢመስልም ሰው በገጀራ እያለቀ ነው ያለው። በረሃብ እያለቀ ነው ያለው። እርዳታ ምንም አላገኘም። በሽታም ሰው በጣም እያለቀ ነው ያለው። ለአራተኛ ጊዜ ነው የገዶ ህዝብ እየተፈናቀለ ያለው። በዚህ ጉዳይ ላይ ደግሞ የፌደራል መንግስት ዝም ብሎ እያየ ነው ያለው። በጣም አስቸጋሪ ነገር ነው ያለው። አቶ አለሳ መንገሻም ከአካባቢው ደርሶኛል ያሉትን መረጃ መሰረት አድርገው ጉዳዩ በእጅጉ አሳሳቢ ነው ብለዋል። የተፈናቀለው ህዝብ የተፈናቀለበት ሁኔታ፣ አሁን ያለበት ሰብአዊ ሁኔታ፣ መንግስት ምን ያህል እርዳታ እያደረገ እንደሆነ መንግስት በሚዲያ ብገልጸው እና ብንሰማው በጣም ደስ ይለናል። አሁን ተፈናቃዮቹ ካሉበት ሁኔታ አንጻር በምናይበት ጊዜ እጅግ አሳዛኝ፣ አሰቃቂ፣ አስከፊ ሁኔታ ውስጥ ናቸው ያሉት። መጠለያ የለም፣ ልብስ የለም፣ መድኃኒት የለም፣ ውሃ ማግኘት አይችሉም። ነፍሰ ጡሮች በዝናብ ውስጥ በጭቃ ውስጥ እየተገላገሉ ህጻናት ልጆቻቸው እየሞቱባቸው ነው። ምግብ ማግኘት አልቻሉም። በጣም አስከፊ ነው። ስለዚህ መንግስት ይሄ ችግር እንዳለ በይፋ በአደባባይ ተናግሮ ሌሎች ረጂ ወገኖች እንዲተባበሩ በይፋ ቢናገር ለማስተባበርን በጣም በቀለለ ነበር። የጌዲዮ ዞን ዋና አስተዳዳሪን በተከሰተው ግጭትና በደረሰው ጉዳት ዙሪያ ለማናገር ያደረግኩት ጥረት አልተሳካልኝም። ይሁንና የምዕራብ ጉጂ ዞንን የጸጥታ ኃላፊ አቶ ደስታ ይታናን የግጭቱ መንስኤ ምንድን ነው ብዬ ጠይቄያቸዋለሁ። እንደሳቸው አገላለጽ በቁጥር 12 የሚሆኑ ሰዎች የግጭቱ መንስኤዎች ናቸው። ቀደም ሲል ጎንዶሮ በተባለ የሀገር ባህል መሠረት ከወራት በፊት በተፈጠረው ግጭት ደርሶ የነበረውን ጉዳት ሁለቱም ወገኖች ይቅር ተባብለው የገዴው ማኅበረሰብ አባላት ወደ ነበሩበት ተመልሰው እንደሰፈሩ አስታውሰዋል። ይሁንና እነዚህ ግጭቱን ያነሳሱ ሰዎች የሚሏቸው ሰዎች ይህን ሂደት ረብሸውታል። አንደኛ ህዝቡን ማሸሽ ጀመሩ። ኦሮሚያ ውስጥ ያለውን የገደው ማህበረሰብ ወደ የክልላቸው ውጡ፣ ጦርነት እናነሳለን ብሎ አወጁ። ህዝቡ መሸሽ ጀመረ። ለመሸሻችሁ ሸሻችሁ ብለን ጠየቅ። ውጡ ተብለናል፣ ችግር ይፈጠራል፣ ጦርነት እነሳ ነው ብሎ እዚህ ነው የሚሸሸው አለ። አትሽሹ ብለን አወያይተን መለስ ናቸው ወደ የቀያቸው ማለት ነው። ከዛ እነዛ ወደ 12 ሰዎች የሚሆኑት ደግሞ ይህ ነገር የሚቀሰቀሱት ውጡ ብሎ
እና ወጆ ከዛ ባለሙያ ጀመሩ ወደ ትክክለ ገባ ማለት መነሻ ይሄ ነው አንዱ። ይሄ በከፍተኛ ያመራር አካላት በሁለቱ ክልሎች የታየ ጉዳይ ነው እንዴት ነው? አይቷል በደንብ አይቶ ገምግቦ አጠቃላይ ያለው ነገር ግንቦት 5 ላይ እንደገና ደግሞ በኦሮሚያ ክልል ታጠቀ ተቃላ ምርሻውን ተሰባስቦ በገደው በኩል ዙሪያውን አምባላ ቃርታ ሁለሆራ ገላና አባያ ሰገስ ማለት ገላና ድረስ ለአንድ ዞን ተሰጠ። ከምዕራብ ጉጂ ዞን ወደ ቀርጫ ወረዳ ተጽፎ ቀርጫ ወረዳ ደብዳቤ እንደገባ እንደማካሄዷል ብለው ሰውን ማሳሰር ጀመሩ። መደብደብ፣ ቤት ላይ ድንጋይ መወርወር ተጀመረ። ማንነታችን መብት ይጠበቅ ብለው ስለጠየቀ ብቻ ነው ይሄ የደረሰ ያለው። የገዴው ህዝብ ዴሞክራሲያዊ ድርጅት ሊቀመንበር አቶ አለሳ መንገሻን የችግሩ መንስኤ ምንድን ነው? ለምንስ ግጭት በተደጋጋሚ ይነሳል የሚል ጥያቄ አቅርቤላቸዋለሁ። አቶ አለሳ መንግስት ይህን ጉዳይ ትኩረት ሰጥቶት በገለልተኛ ቡድን ቢያስተናው የተሻለ እንደሆነ ያሳስቡና ያላቸውን መረጃ አካፍለውኛል። በገደኦ ተወላጆች በኩል የምንነገረው አካባቢውን ለቃችሁ ውጡ እየተባልን ነው ነው። እኛ ስናውቅ ደግሞ የጉጂ ህዝብ የገደኦን ተወላጅ አብር ካንተ ጋር ሊኖር አልችልም አለ ብለን አፋችንን ሞልተን መናገር አንችልም። ያደግነውም በዚህ አይደለም። የገደኦ ህዝብም የጉጂ ተወላጅ ከምድራችን ይውጣ ብሎ ያሳድደዋል ብለን አንቀበልም። ያደግነውም በዚህ አይደለም። የምናቆም ይሄንን አይደለም። ይሄን የሚቀሰቅሱ ወገኖች ምን ዓላማ እንዳላቸው ለማወቅ መንግስት ጥልቅ ምርመራ አድርጎ ለህዝብ ያሳውቅ የሁላችንም ፍላጎት ነበር። የምዕራብ ጉጂ ዞን የጸጥታ ኃላፊ አቶ ደስታ ኢታና ለቪኦኤ እንዳሉት በአሁኑ ጊዜ እሳቸው ባሉበት አካባቢ በተነጻጻሪ ሁኔታ መረጋጋት እየታየ ነው ይላሉ። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። መለስካቸው ለዘገባው እናመሰግናለን። በምስራቅ ሐረርጌ በጭናክሰን ወረዳ የሶማሌ ክልል ልዩ ፖሊስ ኃይል አባላት በከፈቱባቸው ጥቃት የበርካታ ሰዎች ሕይወት አልፏል ሲሉ የአካባቢው ነዋሪዎች ለአሜሪካ ድምፅ ገልጠዋል። ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት አምነስቲ ኢንተርናሽናል ዛሬ ባወጣው መግለጫ ከአርብ ጀምሮ እስከ ዛሬ ድረስ ባሉት ቀናት በሶማሌ ክልል ልዩ ፖሊስ ታጣቂዎች በተፈጸሙ ጥቃቶች 14 ሰዎች ተገድለዋል ብሏል። ድርጅቱ ባለፈው አርብ ባወጣው ሌላ የኢትዮጵያ ሰብአዊ መብት ጉዳዮች ላይ ያተኮረ መግለጫው ደግሞ ከኦሮሚያና ከቤንሻንጉል ክልል የተፈናቀሉ የአማራ ክልል ተወላጆች ምላሽ እንዲሰጣቸው፣ አስፈላጊው ጥበቃም እንዲደረግላቸው ሲል አሳስቧል። የኢትዮጵያ መንግስት ዘውግን ያማከሉ ጥቃቶችና በተያያዥነት የሚፈጠሩ መፈናቀሎችን ለማስቆም እንዲሁም ዜጎችን ከጥቃት ለመከላከል መስራት አለበት ነው ያለው መግለጫው። ጽዮን ግርማ ዝርዝሩን ይዛለች። አርብ ዕለት ቆቦ፣ ቢቃ፣ አላን ኡላና ወርላምቡ በተባሉ ቦታዎች እንዲሁም ቅዳሜና እሁድ ሆሳሌን፣ ማራርና ጢሮ በተባሉ ቀበሌዎች በአጠቃላይ 14 ሰዎች ተገድለዋል፣ ብዙ ሰዎች ቆስለዋል፣ ቤቶችም ተቃጥለዋል ብሏል አምነስቲ። ሁኔታውን ለማጣራት ወደ ወረዳው ነዋሪዎች ጋር ስልክ ደውዬ ነበር። ያገኘኋቸው ነዋሪዎች በታጣቂዎች ከፍተኛ ጥቃት እንደደረሰባቸው ተናግረዋል። አንድ ስሙን መግለጽ ያልፈለገ ነዋሪ ሁኔታውን ያስረዳል። የትናክሰን ቀበሎች የትላ አምስት ኒው ፖሊስ የሚለው ሰራዊት ከባድ መሳሪያዎቹን እና ፓትሮል ይዞ ገብቶ እኔም እዛ እርሻይን ሊሄድኩት ገብቶ በቃ ልክ እንደመጡ ብዙ ሰው እዛ ትጎርታና ሞተ ነበር። እኔ ሮጬ ሮጬ በግድ ነው ያመለኩኝ። ከዛ ገብቶ ቤቶቹን ምናምን አቃጠሉ። ሽንዴ ምናምን እና ከብቶች ምናምን ሁሉ ነገር ወሰዱ። ሰዎቹ ደግሞ ተፈናቀሉ። ወደ አስራ ምናምን እንጂ ሰዎች ናቸው። ኦቦ፣ ቢቃ፣ ኡላንኩላ፣ ወሌንሱ፣ ደርቢጋ፣ ኤንቲሮ፣ ጄላ፣ አርበኢት፣ ብዮ፣ መረር፣ ይሄ ሁሉ እኔ የሚያውቃቸው ነው። እኔ የማላውቃቸው ብዙም አሉ። እኔ ባለውበት ቦታ 10 ሰው ተከበረ። ወደ ሀረር የተወሰደ ደግሞ 20 ሰው አለ። የአምነስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብቶች ጉዳይ አጥኚ የሆኑትን አቶ ፍስሐ ተክሌ ሁኔታውን እንዲያብራሩ ጠይቄያቸው ነበር። ጭናክሰን አካባቢ ያለፈው አርብ ጀምሮ ወደ 14 ሰዎች በሶማሌ ክልል ልዩ ኃይል ተገድለዋል። የተለያዩ ቀበሌዎች ላይ ተጠቅተዋል። አርብ ዕለት 3 ሰዎች ተገድለዋል። ቅዳሜ ዕለት ደግሞ 7 ሰዎች፣ እንደገና ትናንትና ሌላ 4 ሰዎች በጥይት ተገድለዋል። ሌሎች ብዙ ሰዎች ደግሞ ቆስለዋል። ይሄ እንግዲህ
የቅርብ ጊዜ መሆኑ ነው እንጂ ከሁለት ሳምንት በፊት እንደዚህ ተመሳሳይ ሰዎች ላይ ጥቃት ተደርጎ ሰዎች ቤታቸው ተቃጥሎ ብዙ ሰዎች ሞተው ነበር። በዛም ጊዜ ቢሆን አሁንም እናረጋው ነገር ምንድነው የሶማሌ ልዩ ኃይል በተለያየ ጊዜ ከተቋቋመበት ጊዜ ጀምሮ እንደ ፈረንጆቹ ከ2008 ጀምሮ ብዙ የሰብአዊ መብት ጥሰቶችን ይፈጽም ነበር። ከቅርብ ጊዜ ወዲህ ደግሞ ወደ ጎረቤት ክልል ኦሮሚያ እየሄደ ብዙ ሰዎችን ያጠቃልና ይሄ ኃይል መበተን አለበት። በተለይ ድርጊቱን የፈጸሙ የዚህ ፖሊስ አካላት ለፍርድ መቅረብ አለባቸው። መብታቸው የተጣሰባቸው ሰዎች ደግሞ አስፈላጊው ካሳ ሊደረግላቸው ሊከፈላቸው ይገባል። ይሄ ማለት የግድ በገንዘብ ብቻ አይደለም፣ በተለያዩ መልኩ ካሳ ሊደረግ ይችላል። ያን እንግዲህ ያው በዝርዝር እንደሚባል ይሆናል፣ ግን አስፈላጊ የሆነ እውቅና መጀመሪያ መብት ጥሰት እንደተፈጸመባቸው ይቅርታ፣ ከዛ በኋላ ደግሞ ለደረሰባቸው ጉዳትና ጥፋት አስፈላጊው ካሳ ሊደረግላቸው ይገባል ነው ምንለው። የሶማሌ ክልል ልዩ ፖሊስ በኦሮሚያ ክልል በሚገኙ የተለያዩ አካባቢ ነዋሪዎች ላይ ይፈጽመዋል በሚባለው ተደጋጋሚ ጥቃት የበርካታ ሰዎች ሕይወት ማለፉን በተለያየ ጊዜ በዘገባችን ማካተታችን ይታወሳል። በዚህ ጉዳይ ላይ ዛሬን ጨምሮ የክልሉ መንግስት ምላሽ እንዲሰጠን ተደጋጋሚ ሙከራ ብናደርግም ሳይሳካልን ቀርቷል። በሌላ በኩል የክልሉ መንግስት የሶማሌ ክልል ልዩ ፖሊስ የተቋቋመው በድንበር ላይ የሚፈጸሙ የአሸባሪ ጥቃቶችን ለመከላከል ነው ሲል በተደጋጋሚ በክልሉ የመገናኛ ብዙሃን ላይ መግለጹ ይታወሳል። በሌላ በኩል አርብ ዕለት አምነስቲ ባወጣው መግለጫ ከኦሮሚያ ክልል የተፈናቀሉና ለመፈናቀል በስጋት ላይ ያሉ ነዋሪዎች አስቸኳይ መፍትሄ እንዲሰጣቸው ጠይቋል። አቶ ፍስሐን ስለ መግለጫው ጠይቂያቸዋለሁ። በኢትዮጵያ አቆጣጠር ከጥቅምት ጀምሮ ብዙ ቦታዎች ላይ ታይቷል። ከቤኒሻንጉል አካባቢዎች ላይ ወደ 500 ቤተሰቦች ተፈናቅለው ወደ ባህር ዳር ነበሩ። እስካሁን ድረስም ብዙ ሪፖርት ሲደረግ ነበረ። ከኦሮሚያ በተለይ ከቄለም ወለጋ እና ከኢሉ አባቦራ ዞን ቡኖ በደሎ የሚባለው ዞን አካባቢ ከጥቅምት ወር ጀምሮ ብዙ ሰዎች ተፈናቅለዋል። እነዚህ ሰዎች ደግሞ ምሳሌ 1400 ያህል ሰዎች በተለያዩ የሰሜን ወሎ ዞኖች ሰፍረው ይገኛሉ። መንግስትም እርዳታ እያቀረበላቸው ነው። በመንግስት ዳታ ራሱ መሰረት 1400 ሰዎች ተመዝግበው እርዳታ እየተደረገላቸው ነው። ቆቦ፣ ወልዲያ፣ አላማጣ ውስጥ እና ሀሮ አካባቢ ተመልሰው ይገኛሉ ከዛ ጊዜ ጀምሮ ማለት ነው። አሁንም ደግሞ በተለይ በቄለም ወለጋ ላይ ያሉ ሰዎች በየጊዜው ጥቃት ይደርስባቸዋል፣ ማስፈራራት ይደርስባቸዋል። ከአካባቢያችን ውጡ፣ ወደ ክልላችሁ ተመለሱ እየተባሉ አካባቢ ባሉት ወጣቶች ጫና እየተደረገባቸው ነው። እና ባናገርናቸው ወቅት ያሉ ምንድን ነው የመንግስት አካላት ምንም አላደረጉልንም እስካሁን፣ ጫናው እየባሰ ስለመጣ ከዚህ በኋላ መቆየት አንችልም፣ በአጭር ጊዜ ውስጥ መልስ ካልሰጠን ተመልሰን ወደ አማራ ክልል መሄዳችን ነው ያሉት። እና እኛ የሚያሳስብ ነው ምንድን ነው አፋጣኝ መልስ ይሰጣቸው፣ ፈላጊው ጥበቃ ይደረግላቸው፣ እነዚህ ጥቃት የሚያደርሱ ሰዎችም ከድርጊታቸው እንዲቆጠቡ መንግስት አስፈላጊውን እርምጃ ይውሰድ ነው የምንለው። አቶ ፍስሐ የኢትዮጵያ መንግስት ዘርን ያማከለ ጥቃቶችና በተያያዥነት የሚፈጠሩ መፈናቅሎችን ለማስቆም እንዲሁም ዜጎችን ከጥቃት ለመከላከል መስራት እንዳለበት የድርጅታቸው አቋም መሆኑን ገልጸዋል። ሁሉም ሰው የመንግስት አካልም ሆነ ኢትዮጵያ ውስጥ ያሉ ማንኛውም ነዋሪ በሙሉ አንደኛ ማወቅ ያለበት ነገር አንድ ሰው ኢትዮጵያዊ እስከሆነ ድረስ በኢትዮጵያ ውስጥ ተዘዋውሮ መስራት እና መኖሪያውን ማድረግ ይችላል። በኢትዮጵያ ህገ መንግስትም ሆነ በዓለም አቀፍ ህጉ መሰረት ሰዎች ተዘዋውረው መስራት ይችላሉ፣ መኖሪያቸውን በተለያየ አካባቢ ማድረግ ይችላሉ፣ በመረጡት ቦታ መኖር ይችላሉ። ስለዚህ ይህንን መብት በተመለከተ አስፈላጊውን ግንዛቤ መፍጠር ያስፈልጋል፣ በመንግስት አካላትም ቢሆን በግለሰቦችም ቢሆን በነዋሪዎችም ቢሆን። ሁለተኛ ደግሞ ይህን ተላልፎ ማፈናቀሉ ድርጊት ለሚሞከርበት ጊዜ መንግስት ዝግጁ ሆኖ ከክልላቸው ውጪ የሚኖሩ ሰዎችን ለመጠበቅ አስፈላጊውን ዝግጅት ያስፈልገዋል። በኦሮሚያ ያሉ የተለያዩ ብሔረሰቦች ሊኖሩ ይችላሉ፣ አማራ ያሉ ሊሆን ይችላሉ፣ በተለያዩ ሊሆን አካባቢ ሊሆን ይችላሉ። እነዚህ ሰዎች ጥቃት ይደርስባቸዋል ተብሎ ከተገመተ ወይም ደግሞ በቂ ማስረጃ ካለ አስፈላጊውን ምላሽ ከመንግስት ማግኘት ያስፈልጋል ነው የምንለው። እና ተፈጥሮ ሲገኝም ደግሞ ጉዳት የደረሰባቸውን ወገኖች መልሶ ማቋቋም፣ ተመልሶ እንዲመጡ ማድረግ የሚቻልበት ሁኔታ ማመቻቸት፣ እንዲሁም ደግሞ አስፈላጊውን ካሳ መክፈል ያስፈልጋል። የአምነስቲን መግለጫ በተመለከተ የኢትዮጵያ መንግስት ምላሽ እንዲሰጠን የመንግስት ኮሚኒኬሽን ጉዳዮች ሚኒስትር የሆኑትን አቶ አህመድ ሸዴና የኦሮሚያ ክልል ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ነገሪ ሌንጮ ስልክ ላይ ደውለን ነበር። አንደኛው ስልክ ስለማይሰራ፣ አንደኛው ደግሞ ስለማይነሳ ልናገኛቸው አልቻልንም። በሌላ በኩል ዶክተር ነገሪ በፌስቡክ ገጻቸው ላይ ቀበሌና ወረዳዎችን በዝርዝር ጠቅሰው ባሰፈሩት መግለጫ የኦሮሚያ ክልላዊ መንግስትም ሆነ የኦሮሞ ሕዝብ ሌሎችን የማቀፍ እንጂ የማፈናቀል ባህል የላቸውም ብለዋል። በሌላ በኩል የአማራ ክልል አደጋና ስጋት ኃላፊዎች ለክልሉ ብዙሃን መገናኛ እስካሁን 1400 ሰዎች መፈናቀላቸውን አረጋግጠዋል። አምነስቲ
ዩኒቨርሲቲ በበኩሉ በጉዳዩ ላይ የኢትዮጵያ መንግስት ምላሽ ለማግኘት ያደረገው ሙከራ እንዳልተሳካ ገልጾ መንግስት መረጃዎችን በመሸፋፈል ላይ ይገኛል ሲል ወቀሳ ሰንዝሯል። አሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ።